የስንቄን ፕሮጀክት ከመጀመሪያው ሚቲንግ ጀምሮ ነበር ራሳቸው ናቸው አፕሮች ያደረጉን መጀመሪያ ከዛም በኋላ የሰራናቸውን ስራዎች ከዚህ በፊት ሰራናቸው አላረ የዋሊን ዋሊያም ናምን እሱን ፕሮጀክቶች ሲያዩ they were interested ስለዚህ ከኛ ጋር በጣም መስራት ፈለጉ ያ ወዲያውኑ ሪሰርች ነው የጀመርነው ስለ ስንቄ ምንም አናቀም ነበር ስለ ባህሉ ስለ ምኑ ስለ ባንኩ ሶ ሪሰርች ስንሰራ ያገኘናቸው አንዳንድ ነገሮችና እኛ ሲም ያደረግናቸው እና አክቹአሊ ደሞ ዘ ማህበረሰቡ ጋር ያለው ነገር ትንሽ የተለያየም ነገር ስለነበረ ትንሽ እሱ ይከብድ ነበር ለዚህ ኢቨንት የተለያየ የኢተርናል ቲሞች ነበሩ ሁሉም አንድ ላይ ነው እንደ አንድ ሲሰራ የነበረው creative team የሰራው ዲዛይን አለ ስቴጅ ዲዛይን አለ እነዛን ዲዛይኖች ከኛ ጋር ቁጭ ብለው ዲስከስ ያደርጋሉ ይሄ ነገር መሬት ላይ ወርዶ እንዴት ነው ለተመልካቹም ለሚያየውም ሰው ሴንስ ይሰጣሉ የሚለውን ነገር ቁጭ ብለን እናያገራለን ማለት ነው ከዛ ተመስርተን እኛ የራሳችን ስቶሪ ቦርድ አውጥተንለት ፕሮዳክሽኑ ቪሚታዮ ቪዥዋላይዜሽን ምን ይመስላል የሚለውን አውጥተንለት ወደ ፕሮዳክሽን ገባን ማለት ነው ዳት ያለው ነገር ምንድነው የኛ ዲዛይኑን ካየነው በኋላ ቦታው ላይ ሄደን ልኬቶችን ለክተን እንዴት ነው ሊቀመጥ የሚችለው ዲዛይን የሚለው ነገር ድጋሜ ከኢቨንት ቲም ጋር ዲስከስ እናደርጋለን እኮ 7 ሰዓት ይይዛለው ለስ ሪሊስቲክ እና 7 ሰዓት ነው አይደል 7 ሰዓት መጀመር አለበት ይዘው ሙሉ ለሙሉ ከፍ አድርገው ታይም ላይ ያዝ ብለህ አሪፍ ከዚህ በላይ ከፍ ማለት ይችላል ትንሽ በቃ አሪፍ ከሱ ጋር እሺ አንድ ሁለት ጀምረው ምን ያህል ደቂቃ ይቀራል? ለምን ፈልገኝ? ፓራሜትሩ ምንም የተሰራ ነገር የለም። አስተካክለው ኮንፊገር አላረኩም። 7 ሰዓት ነው ሪቨርስ አለ። ኮንፊገር አርጎላል በሪዞሉ መስተካከል አለበት ነው ወንድ እ? ጊዜ አጥሮን ነበር አይ ቲንክ ስቴጁን ለመስራት ጊዜ ፈጀ ምክንያቱም የተጠቀምነው የራሳችን ሸራተን ስቴጅ ነው የራሳችን ስቴጅ አልነበረ ከሱ ጋር ኮምፓቲብል እንዴት አድርገን ሰራዋለን የሚለው ነገር ጊዜ ወስዶ ነበር ሸራተን አዲስ ውስጥ ነበር የሚሰራው ላሊበላ ደራሽ ውስጥ እነሱ ኢቨንት ነበራቸው ስለዚህ እኛ ያስፈቀዱልን አንድ ቀን ብቻ ስለነበረ ሶ የነበረው ነገር ምንድነው አንደኛ ወደ 40 ምናምን ካሪ ስክሪን ነበርን ትረሶች ነበሩ ሳውንድ ሲስተም ይገጠም ነበር ስቴጅ ይገጠም ነበር ውጪ ላይ ደግሞ ታናል ነበረው ኦልሞስት ከ4 ሜትር በላይ የሚሆን ረጅም ታናል ነበረው ያንን ሁሉ በአንድ ቀን ጨርሶ ለማሳየት ትንሽ ከበድ ይላል ያው ጊዜ በጣም ይፈጃል all we had to do is set up ተደርጎ ስኬል ከደረስ ተጠብቀን then ከዛ በኋላ visualization ማየት ይቻል ነው ማለት ነው then የዛሳት ላይ rehearse ምናምን ማረግ ትንሽ ታይቶ ነበር ታይም እነሱ ነበሩ የገጠሙን ቻሌንጆች በመሃል ብዙ የሚያዝናኑ ነገሮች ይኖራሉ የሚያስቁት ነገሮች ውስጥ ፕሮዳክሽን ቲም አባላችን አቤል ማይክ ይዞ ቀስ ብሎ ማውራት ይችላል ግን አልታወቀውም እሱና ይጮህ ነበር ቀስቶኝ ብሎ የሚጮህ በማይክ ነው ቃቃፕሊ ብሎ የሚጮህ በማይክ ነው አይ ቲንክ የስትረስ ጉዳይ መስለኛ በጣም ስትረስ ሆኖ ነበር ከዛ እንግሊ መስለኛ ሊጮህ ነበር ሶሱ ያዝናናን ነበር በማል በማል አይ ቲንክ ሁለት ቀን ወይም ሶስት ቀን ሲቀረው ክላይንቶቻችን ሐሳባቸውን ቀይረው ነበር ግን የነሱ ሐሳብ መቀየር ፕሮጀክቱን እንዳያስተጓጉል ፕሮዳክሽን ቲሙ በጣም በጣም ለሊትም ያደሩ በስነ ስርዓት የተቻላቸውን መጠን ሁሉ አድርገው በደንብ አሪፍ ሁኔታ እንዲያልቅ አድርጓል ስለዚህ የፕሮዳክሽን ቲምን በጣም ላመሰግን እንፈልጋለሁ ሌላም ደግሞ እዛም ኦን ሳይት ደግሞ ስክሪኑን ሲሰቅሩ የነበሩ የኢቨንት ቲሞች ነበሩ እዛው ያደሩ አድረው እንደገና በጠዋት በሌሊት ተነስተው ሄደው ሁሉንም ነገር ሲሰሩ የነበሩ ነበሩና እነሱንም በጣም ላመሰግን እፈልጋለሁ ኦቨርኦል ተሳክቷል ብዬ አስባለሁ ፕሮጀክቱም ክላይንቱም በጣም ደስ ብሏል
especially one or two head or two so kala kawala betam gratitude achon asawukolinyalani na betam thank you teamachun internalin betam namasagnalen ndasabno ne asakachulet bilo thank you message satoni clientochachin betam destenya neberu ndiyom iron lady tabiyallo just so you know መጨረሻ ላይ ካለቀ በኋላ በጣም ደስተኞች እንደሆኑና ያላሰቡት እንደሆነ በጣም የተለየ አይነት ሾው እንደሆነ ነግረውናል። በጣም ደስተኞች ናቸው ባደረግንላቸው ነገሮች ዲያም ሪኮመንድ እናደርጋቸዋለን ለሌሎችም ሰዎች ብለውናል። So it was a success.